ሰላም እንዴት ናችሁ? እንኳን ወደዚህ ቪዲዮ በሰላም መጣችሁ። ይህ የመጀመሪያው ቪዲዮ ስለ ኤክሴል ኢንትሮዳክሽን ነው የማሳያችሁ። ኤክሴል ለመጀመሪያ ጊዜ ከሆነ የምታዩት ይሄን ቪዲዮ ለእናንተ ጠቃሚ ሆኖ ታገኙታላችሁ። እዚህ ላይ የምታዩት ኤክሴል ሶፍትዌር ነው። ከላይ አንስቼ ወደ ታች እየሄድኩኝ አሳያችኋለሁኝ። በዚህ ኤክሴል ላይ እንደምታዩት እዚህ በግሪን የምታዩት እዚህ ጋር ያሉት እንዳለ ታይትል ባር ይባላሉ። ኦኬ ሶ ይሄ አሁን አንድ ዝም ብዬ የከፈትኩት ኤክሴል ነው። ስሙ ኢንቨንቶሪ ይላል። ኖርማል እናንተ ስትከፍቱት ኢማጂነስ ኤክሴል ኒው ቡክ or something ሊል ይችላል። ሶ ይሄ የኤክሴል ታይትል ባር ይባላል። አንዳንድ ጊዜ ደግሞ እነዚህ ስሞች እንደምታዩቸው አሁን እኔ ዋየርለስ ኢንቨንቶሪ የሚል ነው ምሰራበት ስራ ስለሆነ ነው። ግን በብዛት ስትከፍቱት ኤክሴልን አዲስ ከሆነ ወርክቡክ 1 እንደዛ ነው የሚለው። ይሄንንም ወርክቡክ ወይም ወርክሺትስ ከየት አመጡት ብትሉ እዚህ ወደ ታች ስትወርዱ ይታያችኋል። አሁን ሺትስ 1 ሺትስ 2 አለኝ። እዚህ ጋር ፕላስ ሳይኗን ብነካ እንደገና ሌላ ሺት 3 አገኛለሁ ማለት ነው። ሶ እነዚህ ሺትስ በዚህ መሰረት ነው እዚህ ከፍታችሁ። በሌላ አባባል ደግሞ እነዚህ ታብ ይባላሉ። እዚህ ከታች ሄዳችሁ ታብ 1 ታብ 2 ወይም ደግሞ ይሄንን እዚህ ጋር የምታዩትን ከፈለጋችሁ ደብል ክሊክ አድርጋችሁ ስሙን ወደ ፈለጋችሁት ልትቀይሩት ትችላላችሁ። አሁን እኔ ቴስት ብለው ይሄን ታብ ወይም ሺትስ መባሉ ይቀርና አሁን ቴስት ታብ ይባላል። ኦኬ ሶ this is how you get your እንትናችሁን ታብ የምታገኙት በፕላስ በመንካት ነው። ሶ በየትኛውም ቦታ ሪፈር ሲደረግ ሺትስ 1 ላይ ሂዱ ካሉ ስም ከሌለው እንደዚህ ወይም 2 ላይ ሂዱ ካላችሁ እዚህ ላይ ወይም ደግሞ ቴስት ታባችሁ ሂዱ ብትባሉ ከታች ስም የተጻፈበትን እንደዚህ የምታገኙበት በዛ መሰረት ነው የምታገኙቸው። ታብ ተብሎ ሲጠራ ከታች ያሉትን ታገኛላችሁ ማለት ነው። ኦኬ አሁን ደግሞ የሚቀጥለው የማሳያችሁ quick access to the bar ይባላል። ኦኬ ቀደም እንዳልኳችሁ ይሄ ግሪን ላይ አሁን ሁላችሁም የተለያየ ከለር ሊኖር ይችላል። አንዳንዶቹ ላይት ግሬ ሊሆን ይችላል። እኔ ጀስት ከለር ግሪን ስለሆነ ነው። እዚህ ኩዊክ ባራችሁ ላይ ትመጡና ኩዊክ ባር ማለት እዚህ በአጭር ቶሎ የምታገኙቸው ሌላ ቦታ ሳትሄዱ ሁሌ የምትፈልጓቸው እነዚህን ለምሳሌ እኔ ምን አለኝ ሴቭ የማድረጊያ አንዱ የማድረጊያ ሪአንዱ ማድረጊያ ከዛ ደግሞ ጀስት ናሬቲቭ ማድረግበት ፊልተር ማድረግበት ስፔሊንግ ቼክ ማድረግበትና ኒው ቡክ መከፍትበት። ኦኬ እነዚህ አሉኝ። ኩዊክ እንትናችሁ ላይ ባራችሁ ላይ ሞር መጨመር ከፈለጋችሁ እዚች ጋር የምታዩትን ድራፕ ዳውኗን ተጠቅማችሁ መጨመር ትችላላችሁ። ለምሳሌ ኢሜል ልጨምር ብል ኢሜል ነው እዚህ ላይ የምሰራውን ኢሜል ገብቼ በኢሜል መሰረት ለሰዎች አሁን አንዳንድ ጊዜ ሰዎች ምን ያደርጋሉ ይሄንን ፋይል ከሰሩ በኋላ ሴቭ አድርገው ዶክመንታቸው ላይ ሴቭ አድርገው ከዛ ኢሜላቸው ገብተው አታች አድርገው ይልካሉ። the easiest እና በተለይ ከአውትሉካችሁ ጋር ከኔክት ከሆነ ቀጥታ ይሄንን ኢሜል ስትነኩ ይሄንኑ የሰራችሁትን አታች አድርጎ ኒው ኢሜል ይከፍትላችኋል ማለት ነው። so if you want to add more quick book I don't know why I keep saying quick book quick title ባራችሁ ላይ more add መጨመር ከፈለጋችሁ እዚህ ላይ ያሉትን ፕሪንት ፕሪቪው መጨመር ትችላላችሁ። ወይም ደግሞ ሞር ፈልጋለሁ ሞር ኮማንድ የሚለውን ትነኩና ያመጣላችኋል። ይሄ በከስተማይዜሽን ኩዊክ አክሰስ ቱል ባራችሁ ነው። ከዚህ ላይ እየሄዳችሁ የምትፈልጉትን መርጣችሁ ወደዚህ አድ ማድረግ ትችላላችሁ።
ሰሌክት ታረጉና ከዛ አድ ወደዚህ ኦኬ እንደዚህ አሁን አድ ታደርጋላችሁ የማትፈልጉት ካለ ደግሞ ከዚህ ከኩዊክ አክሰስ ቱል ባራችሁ ላይ ሰሌክት ታደርጉና እዚህ ጋር መታችሁ ሪሙቭ ኦኬ that way you can remove ወይም ደግሞ add by going to that section ማለት ነው ኦኬ ሌላው ደግሞ በጣም ጠቃሚ እና በጣም ቤስት ፍሬንዳችሁ ሆኖ ልታገኙት የምትችሉት በተን አንዱ በተን ነው ኦኬ እስከ 100 I think አንዱ በተኖች መሄድ ትችላላችሁ እስከ 100 ድረስ ኦኬ ሶ ለምን ማለት ነው አንዱ ለማለት አሁን ለምሳሌ የሆነ ነገር እዚህ ጋር ጻፍኩኝ አይደለ ይሄ ተጻፈው አልወደድኩትም ወይም ትክክል አይደለም I can go back here አያችሁ አንዱ የጻፍኩትን ዲሊት ላደርገው እችላለሁ በሆነ ምክንያት በሆነ አጋጣሚ ተሳስታችሁ የሆነ ነገር ወይ የሆነ በተለይ ኪቦርዳችሁ የሆነ ነገር ነክታችሁ እንትን ካለ ቤስት ፍሬንዳችሁ የሚሆነው የአንዱ በተን ነው ማለት ነው ኦኬ አሁን ደግሞ ታቦች ላይ እንሄድ እዚህ ላይ የምታዩት ፋይል አለ ሆም ታብ አለ ኢንሰርት ታብ አለ ድሮ አለ ፔጅ ሌአውት አለ እንደው ኖቲስ አርጋችሁት ከሆነ ኤቭሪ ታይም እነዚህን በነካው ቁጥር ውስጡ ያሉት ነገሮች እየተቀያየሩ ይመጣሉ ኦኬ ሶ ሆም ውስጥ ስትገቡ እነዚህ የተለያዩ ሪበን ይባላሉ ኦኬ ሶ እነዚህ under home tab click ribbon whatever ተብሎ የሚታይ ribbon let's say wrap text this is where you found it እያንዳንዱን individually እንግዲህ በቪዲዮች ውስጥ አጠቃቀማቸውን አሳያችኋለሁ ለዛሬ እንዴት ነው ኤክሴል የሚለውን ካንሰፕት እንዲኖራችሁ ያደርጋል ብዬ ስለገመትኩ ነው እነዚህ ታቦች ውስጥ ስትገቡ የየራሳቸው ሪበን አላቸው ማለት ነው ከዛም በተጨማሪ እነዚህ ሪበን ውስጥ የየራሳቸው በተን አላቸው ማለት እዚህ ጋር እንደምታዩት አሁን ከት አለው ካፕ ያለው and format paint አለው ኦኬ ሶ ከሪበን ውስጥ የየራሱን በተን አለው ሶ ምንድነው ሌአውቱ የሚሆነው you have your title bar ኦኬ ከዛ በመቀጠል ታቦች አሏችሁ እነዚህ tabs and then under the tab you have the ribbon under the ribbon ማለት እነዚህ ውስጡ ያለው ሆም ውስጥ ያለው ኢንሰርት ውስጥ ያለው ከዛ ደግሞ under that ribbon ደግሞ በተን አለው በተኖቹ ደግሞ እንደምታዩት ኤክሴል ኦርጋናይዝ አርጎላችሁ ካታጎራይዝድ አርጎታል ለምሳሌ ክሊፕቦርዳችሁን ብታዩ anything it works ፔስት ማድረግ ኮፒ ማድረግ ፎርማት ፔይንቲንግ አንድ ላይ አስቀምጦላችኋል እዚህ ጋር ስትመጡ ደግሞ ፎንቱ አለ ቦልድ ማድረግ ከፈለጋችሁ ወፈር ማድረግ እንደገና ወይም ደግሞ ኢታሊክ ማድረግ ከፈለጋችሁ አንደርላይን ማድረግ ከፈለጋችሁ ቀለሞች ምናምን ፎንት ውስጥ አለላችሁ አላይመንት መስራት ከፈለጋችሁ ሁሉም የየራሱ እንደዛ ያለ ኮንቲኒው ያደርጋል ማለት ነው ሶ ኢትስ ኢዚየር እያንዳንዱን ከስር እዚህ ላይ አሁን ስታዩ ደግሞ ድራፕ ዳውን አላችሁ ድራፕ ዳውኑ ለምሳሌ ይሄ ከለር ነው I can come here ሴሎች መርጬ እዚህ ላይ የምፈልገውን ከለር ሊሰጠኝ ይችላል ማለት ነው እዚህ ጋር ደግሞ መጥቼ የሆነ ጽሁፍ ብጽፍ ኦኬ ይሄንን ጽሁፍ ጻፍኩኝ ይሄን ጽሁፍ ቀለሙን መቀየር ብፈልግ እዚህ ላይ ሬድ አለኝ I can change it to red ወይም ደግሞ የምፈልገውን ከለር ድራፕ ዳውን ውስጥ ገብቼ በፈለኩት ከለር መርጫ አስተካክለዋለሁ ማለት ነው ኦኬ ዘን መጥቻውን ብላክ ላርገው ብል አደርገዋለሁ ይሄን የሰራችሁትን ነገር ሁሉ ደግሞ አልፈለጋችሁትም you can come to this አንዱ በተን ከፈለጋችሁ ባክ ማለት ትችላላችሁ አለበለዚያ ደግሞ እንደዚህ ሰሌክት አድርጋችሁ እንዳለ ዲሊት የሚያደርግላችሁን መጠየቅ የትኛው ድረስ ሄጄ አሁን እቺን ብቻ ዲሊት አድርግልኝ አልኩት እዛ ድረስ ሄጄ ያቺን ነካው ኦኬ ሶ በፎርማቱን ደግሞ ላጥፋ ካልኩኝ እንደዚህ ከለሩን አጥፋዋለሁ ማለት ነው ስለዚህ እያንዳንዱን ጥቅማቸውንና ምን ስራ ላይ እንደምታውሏቸው በደንብ መረዳት የኤክሴል ላይ ያላችሁን
ግንዛቤ በጣም ያሰፋዋል። ኦኬ ሌላው ደግሞ እዚህ ጋር የምታዩት መስመር አለ ወደ ታች መሄድ ኦኬ ሮው ይባላል ወደ ጎን መሄድ ደግሞ አለ ካለም ይባላል ኦኬ ሶ በኤክሴል እንትን ውስጥ በኤክሴል በአንዷ አሁን እዚህ ጋር አሁን ቴስት ላይ ነው ያለነው አይደል በዚህ ወርክ ቡክ ብቻ በዚች ወርክ ሺት ላይ ካለሙ I think 16384 ካለም አለው ወደ ጎን ሲቆጥሩት ማለት ነው ኦኬ ወደ ታች ወይም ደግሞ ሮውን ደግሞ እንዲህ የቆጠራችሁ እስከ መጨረሻው ብትሄዱ I think ከሚሊየን በላይ 1,400,000 ምናምን ሺህ ኦኬ ነምበሩን በእርግጠኝነት ኤግዛክቱን ስላላወቅኩት ነው ግን አይ ነው 1,400,000 something እንደሆነ ይሄ just አንዱ ላይ ብቻ አንድ እዚህ ላይ የምታዩት ቴስት ላይ ነው ሌላ ስትከፍቱ ደግሞ እንደዚሁ so you have a lot of room to work on እኔ በጣም ኤክሴል በጣም my favorite የሚያደርገው አንደኛው ይሄ ነው ብዙ ነገር መስራት ትችላላችሁ just በአንድ ታብ ብቻ በአንዱ አካውንትን ብቻ ብዙ መስራት የሚቻልበት መንገድ አለው ኦኬ ሌላው ደግሞ እዚህ ላይ የምትሰሩበት ላይ እንደዚህ እያንዳንዱ ሴል ተብሎ ይጣራሉ ኦኬ እያንዳንዱ የራሳቸው ሴል አሁን ክሊክ ስታረጉ እዚህ ላይ እንደምታዩት እንደዚህ አድርጎ ከለር ዳርጎታል ጥቁር ሊሆን ይችላል whatever ከለር ያላችሁ ይሄ ምን ይባላል እንደዚህ ክሊክ ሲደረግ አክቲቭ ሴል ኦኬ የት ላይ ነው አክቲቭ የሆነው ሴላችሁ አክቲቭ ሴል ማለት እዚህ ላይ ስትመጡ ይታያችኋል አሁን የኔ አክቲቭ ሴል አይ ኦኬ አይ ላይ ሆኖ ሮው 10 ላይ ነው ያለው ማለት ነው ሶ ኤኒዌር ሄዳችሁ ክሊክ ስታደርጉ ኦ ላይ ሆኖ 15 ላይ ኦ ካለም ላይ ሆኖ 15ኛው ሮ ላይ ነው ያለው ማለት ነው ኦኬ ሶ እያንዳንዱ ላይ አክቲቭ ሴላችሁ የት ነው ሲባል ክሊክ ቆሞበት ባለው እዚህ ላይ መታችሁ በዛ አክቲቭ ሴላችሁን ልታቁ ትችላላችሁ ለምሳሌ አሁን አንድ ሁለት ነገሮች እዚህ ላይ ልጻፍ ኦኬ ትንሽ እንትኖች ለማድረግ እዚህ ጋር ስትመጡ የመደመር ጠቆር ያለ የመደመር ምልክት ይታያችኋል እንደገና ደግሞ ሁቨር ላይክ እንደዚህ ስታደርጉት ደግሞ አሁንም እንደ አቅጣጫ ነገር ያደርጋል ይሄ እንደዚህ እንደ አቅጣጫ ነገር ማድረግ ካደረገ ይሄን ነገር ወስዳችሁ ሙቭ ለማድረግ ይጠቅማችኋል አያችሁ ከዛ ወደዚህ ኮፒ ምናምን ሳላደርግ እቺን ነገር አያችኋት እቺን ያቅጣጫ ምልክት ሲያሳየኝ ይዤ የፈለኩት ቦታ አክቲቭ ሴል የሚሆንበት ወስጃ አስቀምጣለሁ ኦኬ አንደኛው መንገድ እሱ ነው ሌላው ደግሞ ለምሳሌ አሁን ሁለት ያለን እንምጣ ኦኬ እነዚህ ነገሮች ሃይላይት እንደዚህ ሃይላይት ይባላል አንድ ላይ እስቲ ከካለም ኤች ሮ 8 and 9 ሃይላይት አድርጉ ብትባሉ እንደዚህ አርጋችሁ ሃይላይት ታደርጋላችሁ ማለት ነው ኦኬ ሶ ሃይላይት አድርጋችሁ አያችኋት ያቺ የቀድሞ ጠቆር ያለችው የመደመር ምልክት መጣች ያቺን ይዛችሁ ድራግ ስታደርጓት እየጎተታችሁ ሳትለቁ ማውሳችሁን ሳትለቁ እንደዚህ የጎተታችሁ ስትሄዱ ምን ያደረገ ይመጣል የጀመራችሁትን ቁጥር እየቀጠለላችሁ ይመጣል 1 2 ብላችሁ ከነገራችሁት 1 2 3 4 ያለ በዛ መሰረት ሊነግራችሁ ይችላል ሌላው ደግሞ እዚህ ላይ መጥቼ ዝም ብዬ ድራግ ባደርገው ቀጥታ አያችሁ ምንም የነገርኩት ቁጥር የለም ያንኑ ቁጥር ዝም ብሎ ድራግ ያረጋልኝ ይመጣል ማለት ነው ሶ ሁለቱ የተለያዩ የመንገዶች ናቸው የከርሰራችሁን ወይም ደግሞ የሴራችሁን አጠቃቀም ማለት ነው ኦኬ ከዚህ ደግሞ ሌላ ላሳያችሁ የምፈልገው ይሄንን አጥፋውና እዚህ ጋር የምታዩት ፎርሙላ ወይም ኢንሰርት ዮር ፈንክሽን ባር የሚባለው ስፔሳችሁ ነው ኦኬ ኤኒ ታይም እዚህ ላይ የምትፈልጉትን ፎርሙላ በመጠቀም ይሄንን ወደፊት ቪዲዮዎች ላይ አሳያችኋለሁ ይሄ ባር ለምትጽፉት ወይም ለምትሉት ለምታስቀምጡት ፎርሙላ
የሚጠቅማችሁ ነው ማለት ነው ኦኬ ሶ የሚቀጥለው ከታች ያሉትን ደግሞ ትንሽ ላሳያችሁ ይሄን ቀደም ነግሬያችኋለሁ እዚህ ጋር መተን ይሄ ኖርማል ቪው ይባላል አሁን እዚህ ኖርማል ቪው ላይ ነው ያለነው ኦኬ እዚህ ጋር የምታዩት ኖርማል ቪው ኦኬ የሚቀጥለው ደግሞ ፔጅ ሌአውት ይባላል ይቅርታ ፔጅ ሌአውት ላይ ስትመጡ ሄደር የምትጽፉበት ሄደር ሁሉ ጊዜ ከላይ የሚጻፍ ፉተር ደግሞ ከታች የምትጽፉበት እንደገና ደግሞ ኖቲስ አርጋችሁት ከሆነ ማስመሪያ ይሰጣችኋል ከዛ ደግሞ እዚህ ላይ የምትፈልጉትን ሄደር ኢዚየር ወይ በሌላ መንገድ ከመግባታችሁ እዚህ ኢንሰርት ውስጥ ገብታችሁ እንዳትሳታረጉት እዚህ ለመታችሁ ሄደሩን መስራት ትችላላችሁ ማለት ነው የሚቀጥለው ይሄንን ከጨረሳችሁ በኋላ የሚቀጥለው ደግሞ እዚህ ላይ የምታዩት ፔጅ ብሬክ ሪቪው ፕሪቪው ይባላል ኦኬ ምንም ነገር አሁን ይጻፍነው ስለሌለ ግሬ ነው የሚያሳያችሁ ይሄ ደግሞ የሚጠቅማችሁ የሰራችሁትን ነገር ፕሪንት ልታደርጉት ከፈለጋችሁ እና ፕሪንቱ ገጹ ከእንቱን የሚያልፍ ከሆነ ጌት ወይም ደግሞ ጌጅ እንድትሰጡት ታስተካክላላችሁ ማለት ነው አንድ ነገር በአንድ ፔጅ እንዲሆን ከፈለጋችሁ ይሄ መንገድ ያሳያችኋል ማለት ነው በፔጅ ሌአውት አሁን ወደ ኖርማል ስመለስ አንድ ነገር ካስተዋላችሁ ይኸውላችሁ እንዲህ ነጥብ የሆነ መንገዱ እንትኖች ይታያችኋል መስመሮች አያችሁ ይሄ መስመር ይሄ ምንድነው አሁን እዚህ ላይ ከጻፍኩኝ እዚህ ድረስ ያለው ነው አንድ ፔጅ ላይ የሚወጣው ኦኬ ስለዚህ ከዚህ መስመር በኋላ የምጽፈው ነገር ሁሉ እዚህ ፔጅ ላይ አይወጣም ማለት ነው በዚህ መሰረት የምፈልገውን ነገር ኦንሊ እዚሽ መንገድ ላይ ብቻ ጽፌ የፔጅ ብሬኩን ያሳየኛል ማለት ነው ኦኬ ሌላው ደግሞ እዚህ ጋር የሚታያችሁ ከሆነ እንደዚህ ባር እንትኑን ስክሮል ዳውን ኤንድ አፕ የምታረጉበት አለ አሁን እኛ ምንም የጻፍነው ነገር ስለሌለ ብዙ ባሩ ወደ ላይ በጣም ትንሽ ነው የሚሄደው ወይም ደግሞ ወደ ጎን መሄድ ትችላላችሁ ኦኬ ሶ እነዚህ ወደ ጎን ወይ ወደ ላይ ወደ ታች ለመሄድ እነዚህ ይጠቅሟቸዋል ከታች ደግሞ የምታዩት ዙም አለ ይሄ ዙም ደግሞ በፕላስ ማይነስ የምትፈልጉትን ነገር እንደዚህ ማተለቅ ወይም ደግሞ እንደዚህ ማሳነስ ትችላላችሁ ማለት ነው ኖርማሊ እዚህ ላይ እንደምታዩት 100 ላይክ 100 ላይ አርጋችሁ ዳስ ኖርማል ቪው ማረግ ትችላላችሁ ግን መጨመር ለምትፈልጉም ለመቀነስም ያንን ተጠቀማላችሁ በዚህ መሰረት ፔጁ እንኳን ብዙ ጊዜ ባይ ዘ ዌይ የፔጅ ብሬካችሁ አይ ላይ ነው የሚያልቀው ሁሉ ጊዜ አይ መጨረሻ ላይ እናንተም ስትሰሩት ይሄንን ፕራክቲስ ታረጉ ታይቷላችሁና ሁሉ ጊዜ ካለም አይ ላይ ያንዱ ፔጅ ብሬክ ማድረጊያ ነው ኦኬ ሶ እንግዲህ ይሄንን ይመስላል ምን ማለት ነው ኤክሴል ኢንትሮዳክሽን ቱ ኤክሴል ይሄ ጀስት እንደው በጥቂቱ ዋና ነገሮችን ኤክሴል 101 ምን ይባላሉ እንዴት ይጣራሉ ያጠራር ስማቸው ነው ይሄን የመሳሰሉትን ነገሮች በዚህ ቪዲዮ ላይ በደንብ የተረዳችሁት ይመስለኛል ወደፊት ደግሞ ብዙ ቪዲዮዎችን ስንሰራ እያንዳንዱን ጥቅማቸውን እያየን ስለምንመጣ እንዴት እንደምትጠቀሙባቸው ሞር እየገባችሁ ይመጣል ለዛሬ ያለኝ ትምህርታዊ የኤክሴል ቪዲዮ ይሄን ምን ይመስላል ስለ ተከታተላችሁኝ በጣም አመሰግናለሁ ይሄንን ደግሞ ጠቃሚ መስሎ ካገኛችሁት ላይክ ሰብስክራይብ ሼር ሳታደርጉ እንዳታልፉ ትላለሁ በሚቀጥለው በሌላኛው የኤክሴል ትምህርታዊ ቪዲዮ እስከምንገናኝ ድረስ ቸርን ሰንብቱ